ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችው እኔ አለው እግዚአብሔር ይመስገ ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፍ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታቸው አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በእርግዝና ወቅት የሚከሰ የሚከሰት ወይም ደግሞ የሴት ብልት ፈሳሽ ምንን ያመለክታል የምን ችግር ነው ምን አይነት ፈሳሽ በምታዩበት ጊዜ መደበኛ ወይም ደግሞ ጤናማ ነው እንዲሁም ደግሞ ምን አይነት ፈሳሾችስ ችግር እንዳለ ያመላክታሉ የሚለውን በስፋት ዘርዝሬ በዚህ የጤና መረጃችን ላይ ወደ እናንተ የማደርስ ይሆናል ማለት ነው በተጨማሪም ደግሞ ምን አይነት ፈሳሽና ምልክቶችን ስናይ ህክምና ማድረግ አለብን እንዴትስ ጥንቃቄ ማድረግ አለብን የሚለውን በሚገባ የምነግራችሁ ይሆናል እስከ ፍጻሜው አብራችን ቆዩ ለዚህ አስተማሪ የጤና ቻላል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እንዲሁም ደግሞ ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለው እስከ ፍጻሜው አብረን እንቆይ ውድ የቻናሌ ተከታታዮች በርካታ ጥያቄዎችን እየጠየቃችሁን ስለሆነ ጥያቄያችሁን ደግሞ በኮመንት ላይ ሪፕሌ አድርጎ ለመመለስ እጅግ በጣም ከባድ ነው ህክምና ስለሆነ ሰፊ ማብራሪያን ይፈልጋል ስለዚህ ጥያቄያችሁን ለመመለስ አዲስ የዩትዩብ ቻናል ከፍቻለው የምትጠይቁትን ጥያቄ ከዚህ ቪዲዮ በኋላ ሁሉንም ጥያቄያችሁን በድምፅ አድርጌ በአዲሱ የዩትዩብ ቻናል ላይ የምመልስላችሁ ይሆናል ማለት ነው አዲሱ የዩቲዩብ ቻናልን ሰብስክራይብ በማድረግ የጥያቄያችሁን መልስ ማግኘት ትችላላችሁ ሊንኩን በኮመንት የመጀመሪያ ቦክስ ላይና በዲስክሪፕሽን ቦክስ ላይ የማስቀምጥላችሁ ይሆናል በእርግዝና ወቅት በእርግዝና በሴት ብልት ፈሳሽ ላይ ለውጦችን ያመጣል ይህም በቀለማት በስብስብ እና በድምፅ ሊለያይ ይችላል የሴት ብልት ፈሳሽ መጨመር ብዙውን ጊዜ የእርግዝና ከመጀመሪያዎቹ ምልክቶች ውስጥ አንዱ ነው አንዳንድ የቀለም ለውጦች እንዲሁም የተለመዱ ናቸው ሌሎች ደግሞ ኢንፌክሽንን ወይም ሌላ ችግርን ሊያመለክቱ ይችላሉ ቀለም በጣም ከሚታዩ ለውጦች ውስጥ አንዱ ነው በእርግዝና ወቅት የተለያዩ የማጸን ፈሳሽ አይነቶች ይከሰታሉ እነዚህ ፈሳሾች በቀለማት ይለያያሉ እነዚህም ግልጽ ወይም እንደ ወተት ነጭ የሆነ ፈሳሽ አረንጓዴ ወይም ቢጫ ፈሳሽ ግራጫ ፈሳሽ ቡናማ ፈሳሽ ሮዝና ቀይ የማፀን ፈሳሾች በእርግዝና ወቅት ሊከሰቱ ይችላሉ በእርግዝና ወቅት የተለመደው ፈሳሽ ምንድን የሚለውን እንመልከትና አሁን የነገርኳችሁ የፈሳሽ አይነቶችን ደግሞ ቀጥዬ በደንብ የማስረዳችሁ ይሆናል በወር አበባ ዑደትና በእርግዝና ወቅት በተለያዩ ደረጃዎች ላይ ፈሳሽ መውጣቱ የተለመደ ነው ጤናማ የሴት ብልት ፈሳሾች ሊኮሪያ ተብሎ የሚጠራው ቀጭንና ግልጽ ወይም ነጭና መጠነኛ ጠረን ያለው ፈሳሽ ብቻ ነው በሴት ብልትና በማዕፀን ውስጥ ያሉ በሽታዎች የመጋለጥ እድልን ለመቀነስ በእርግዝና ጊዜ ሁሉ የፈሳሽ መጠን ይጨምራል ርወስ ፈሳሽ የመጨረሻዎቹ የእርግዝና ሳምንታት ውስጥ የሚከሰት በጣም ከባድ ፈሳሽ ነው ንፋጩ በተለምዶ ተጣብቆ እና ጄል የመሰለ ወጥነት ያለው ነው እናም ይህ የሚያመለክተው ሰውነታችሁ ለምጥ መዘጋጀቱን አመላካች ነው በእርግዝና ወቅት እስቲ የፈሳሽ ቀለሞችና ትርጉማቸው ምንድን ነው የትኛው ፈሳሽ አደገኛ ነው የትኛው ፈሳሽ ደግሞ ችግርን ያመለክታል የሚለውን ደግሞ አሁን የምነግራችሁ ይሆናል የሴት ብልት ፈሳሽ የተለያዩ ቀለሞች የተለያዩ የጤና ችግሮችን ሊያመለክቱ ይችላሉ እነዚህን እስቲ አሁን አንድ በአንድ እንመልከት አንደኛ በእርግዝና ወቅት የሚከሰተው ፈሳሽ ግልጽ ወይም ወተት የሚመስል ነጭ ፈሳሽ ነው ይህ ቀለም ሉኮሪያን የሚያመለክት ሲሆን ይህም ብዙውን ጊዜ መደበኛ እና ጤናማ ነው በተለይም ለስላሳ ሽታ ካለው ሆኖም በብዛቱ ወይም በወጥነቱ ላይ ያሉ ማናቸውም ለውጦች ችግርን ሊጠቁሙ ይችላሉ ነፍሰ ጡር የሆነች ነገር ግን ሙሉ የመውለድ ጊዜዋ ያልደረሰች ሴት ያለማቋረጥ የሚፈልስ ግልጽ የሆነ ፈሳሽ መጨመር ካጋጠማት ወይም ወፍራምና ጄሊ የሚመስል ከሆነ ፈሳሹ ሀኪም ማየት ይጠበቅባታል እነዚህ ለውጦች የቅድመ ወሊድ ምጥን ወይም ደግሞ ያለ ጊዜው መውለድን ሊጠቁሙ ይችላሉ ሁለተኛ የሚከሰተው የፈሳሽ አይነት ደግሞ ነጭና ወፍራም አይብ የሚመስል ፈሳሽ ነው ይህ የሴት ብልት ፈሳሽ የእርሾ ኢንፌክሽንን ሊያመለክት ይችላል ይስት ኢንፌክሽን የምንለው ማለት ነው የእርሾ ኢንፌክሽን የተለመደ ነው እናም ሰውነት በተለይ በእርግዝና ወቅት ለእርሾ ኢንፌክሽን የተጋለጠ ነው ሌሎች ምልክቶች ደግሞ ማሳከክ ማቃጠል እና የሚያሰቃይ ሽንት ወይም ህመም ያለው የግብረ ግንኙነት ይከሰታል በዝና ወቅት የሚከሰት ማንኛውም ኢንፌክሽን ችግር ሊያስከትል ስለሚችል ህክምና ማድረግ ይጠበቅባቸዋል ሶስተኛ የሚከሰተው ፈሳሽ ደግሞ አረንጓዴ ወይም ደግሞ ቢጫ ፈሳሽ ነው አረንጓዴ ወይም ቢጫ የሴት ብልት ፈሳሾች ጤናማ አይደሉም እናም በግብረስጋ ግንኙነት የሚተላለፉ እንደ ክላሚዲያ ወይም ትሪኮሚኖሲስ ያሉ በፀውታዊ ግንኙነት የሚተላለፉ በሽታዎችን ወይም ደግሞ ሴክሽዋል ትራንስሚትድ ኢንፌክሽንን ይጠቁማል የሚከሰቱ ምልክቶች ደግሞ በፆታ ብልት ውስጥ መቅላት ወይም ብስጭት ይከሰታል የአባላ ዘር በሽታዎች አንዳንድ ጊዜ ምንም ምልክት አያሳዩም የአባል ዘር በሽታዎች በእርግዝና ወቅት ሴቷንም ሆነ ልጁን ሊጎዱ የሚችሉ ችግሮችን ሊያስከትሉ ይችላሉ እነዚህ ውስብስብ ችግሮች አንዳንድ ጊዜ ከተወለዱ በኋላ እስከ አመታት ድረስ አይታዩም ነገር ግን በነርቭ ስርዓትና በልጁ እርገት ላይ ተጽዕኖ ሊያሳድሩ እና በሴቷ ላይ በቀጣይ እርግዝና መሃንነትን ሊያስከትሉ ይችላሉ ሰዎች ትንሽ መጠን ያለው ሽንት በሚሸኑበት ጊዜ አልፎ አልፎ ቢጫ ፈሳሽን ያስተውላሉ አራተኛ የሚከሰተው ፈሳሽ ደግሞ በእርግዝና ወቅት ግራጫ ፈሳሽም ሊከሰት ይችላል ግራጫማ የሴት ብልት ፈሳሾች ባክቴሪያል ቫጋኖሲስ ወይም ደግሞ ቢቪ የሚባል የሴት ብልት ኢንፌክሽንን ሊያመለክቱ ይችላሉ በተለይም የግብረ ግንኙነት ከተፈጸመ በኋላ የአሳ ሽታ ካለው ባክቴሪያል ቫጋኖሲስ በሴት ብልት ውስጥ የባክቴሪያ አለመመጣጠን ውጤት ነው ብዙ የፍቅር ጓደኛ መነር ወይም ደግሞ የግብረ ግንኙነት አጋር መኖር ለ ባክቴሪያል ቫጋኖሲስ ተጋላጭነታቸውን በከፍተኛ ሁኔታ የሚጨምሩ ምክንያቶች ናቸው ይህም በወሊድ አመታት ውስጥ በጣም የተለመደው የሴት ብልት ኢንፌክሽን ነው አምስተኛ የሚከሰተው ፈሳሽ ደግሞ ቡናማ ፈሳሽ ነው ከሰውነት ውስጥ አሮጌ በመውጣቱ ምክንያት ብዙውን ጊዜ ቡናማ ይሆናል ይህም የእርግዝና የመጀመሪያ ምልክቶች ሊሆን ይችላል በእርግዝና ወቅት ቡናማ ፈሳሽ በአጠቃላይ ለጭንቀት መንስያ አይደለም ይሁን እንጂ ጥቁር ቡናማ ፈሳሽ ያጋጠማቸው እርግዝ ሴቶች ሀኪማችሁን ግዴታ ማነጋገር ይጠበቅባቸዋል ስድስተኛ የሚከሰተው በእርግዝና ወቅት ደግሞ ሮዝ ፈሳሽም ሊከሰት ይችላል በእርግዝና ወቅት ሮስ ፈሳሽ የተለመደ ወይንም ደግሞ ላይሆንም ይችላል ሮዝ ቀለም ያለው ፈሳሽ ብዙውን ጊዜ በእርግዝና መጀመሪያ ላይ ወይም በመጨረሻዎቹ ሳምንታት ሰውነት ለመውለድ በሚዘጋጅበት ጊዜ ይከሰታል በተጨማሪም የፅንስ መጨናገፍ ወይም በኤክቶፒክ እርግዝና ወይም ከማፀን ውጭ በሚከሰት እርግዝና ወቅት ሊከሰት ይችላል በመጀመሪያ ወር ሶስት ወር ውስጥ የደም መፍሰስ ምልክቶች በተለይም ከአንድ እስከ ሁለት ቀናት የሚቆዩ የደም መፍሰስ ምልክቶች ከከፍተኛ የፅንስ መጨናገፍ አደጋ ጋር አይዛመዱም ሰባተኛ የሚከሰተው ፈሳሽ ደግሞ በእርግዝና ወቅት ወቃይ ፈሳሽ ነው በእርግዝና ወቃይ የሴት ብልት ፈሳሾች የዶክተርን አፋጣኝ ክትትል የሚፈልጉ ናቸው በተለይም መድማቱ ከባድ ከሆነ የደመርጋት ካለበት ወይም ከቁርጠትና ከሆድ ህመም ጋር አብሮ የሚከሰት ከሆነ እነዚህ ምልክቶች የፅንስ መጨናገፍ ወይም ኤክቶፒክ ወይም ደግሞ ከማዕፀን ውጭ እርግዝናን የሚያመለክቱ ናቸው ከ እስከ 15 በመቶ የሚሆኑ እርግዝናዎች በፅንስ መጨናገፍ ይጠናቀቃሉ ይህ ደግሞ ሰዎች እንደ እርግዝና መጥፋት ሊጠሩ ይችላሉ ሌሎች የቀይ ፈሳሽ መንስዎች ትንሽ አሳሳቢ ሊሆኑም ይችላሉ በተለይም በመጀመሪያዎቹ ሶስት ወራት ውስጥ ፅንሱ በማፀን ሲተከል ወይም በኢንፌክሽን ምክንያት ሊከሰት ይችላል በእርግዝና ወቅት መፍሰስ ከባድ ችግሮች ወይም የቅድመ ወሊድ ምጥን ሊያመለክት ይችላል ይህም አፋጣኝ የህክምና ክትትል ያስፈልገዋል በእርግዝና ወቅት ለስላሳ ሽታ ያለው የሴት ብልስ ፈሳሽ መጠን መጨመር የተለመደ ነው ነገር ግን ያልተለመዱ ቀለሞችና ሽታዎች ብዙውን ጊዜ ኢንፌክሽንን ያመለክታሉ በዚህ የሰውነት ክፍል ውስጥ ኢንፌክሽኖችን ለማከም ዶክተር አንቲባዮቲኮች ወይም ደግሞ መድኃኒቶችን ማዘዝ ይችላል ብዙውን ጊዜ ነፍሰ ጡር ሴቶች በእርግዝና ወቅት ራሳቸውን መጠበቅ የሴት ብልትን ጤና መጠበቅ ይችላሉ ታምፖኖችን ከመጠቀም መቆጠብ ጥሩ ሽታ የሌላቸውን የግል እንክብካቤ ምርቶችንና የሴት ብልት ንጽና እቃዎችን መምረጥ ሽታ የሌለው የሽንት ቤት ወረቀትና ሳሙናዎችን ጨምሮ መምረጥ ከመጠን በላይ ፈሳሾችን ለመምጠጥ ፓንትን መጠቀም ሽንት ወይም ሰገራ ካደረጋችሁ በኋላ ብልትን ከፊት ወደኋላ ኋላ ማጽዳት ገላችሁን ከታጠባችሁ ወይም ከዋኛችሁ በኋላ የጾታ ብልትን በደንብ ማድረግ አየር በሚገባበት ጨርቅ የተሰራ የውስጥ ሱሪ ወይም ደግሞ ፓንቶችን መልበስ ጥብቅ ጂንስና ናይለን ፓንትን ከመልበስ መቆጠብ ጤናማ አመጋገብን መመገብና ከመጠን በላይ ስኳርን ማስወገድ ይጠበቅባቸዋል በእርግዝና ወቅት እንግዲህ ለመጠቀም ደህንነቱ የተጠበቀ የፕሮቢዮቲክ ምግቦችንና ተጨማሪ ምግቦችን መሞከር በሴት ብልት ውስጥ የባክቴሪያ አለመመጣጠንን በከፍተኛ ሁኔታ ይከላከልላቸዋል አሁን ደግሞ እስቲ መቼ ህክምና ማድረግ አለብን ምን ምልክቶችን ስናይ ለጤናችን አስጊነው ነው ህክምና ያስፈልገናል የሚለውን በአጭሩ ልንገራችሁና ፕሮግራሙን ላጠቃልል በእርግዝና ወቅት ማንኛውም ያልተለመደ ፈሳሽ ከተከሰተ ከዶክተር ጋር መወያየት አስፈላጊ ነው ኢንፌክሽን ሊከሰትባችሁ ይችላል ህክምና ከሌለ ኢንፌክሽን ወደ ውስብስብ ችግሮች ሊመራ ይችላል በእርግዝና ወቅት የፈሳሽ መጠን መጨመር የተለመደ ነው ነገር ግን ከጠንካራ ጠረን ጋር አብሮ የሚወጣ ያልተለመደ ፈሳሽ ወይም በሴት ብልት ውስጥ ወይም በሆድ ውስጥ ያለ ምቾት ማጣት ብዙውን ጊዜ የጤና ችግርን ያሳያል ይህ ደግሞ አረንጓዴ ቢጫ ወይም ግራጫ ያለው ፈሳሽ ጉዳይ ነው ከባድ ከአንድ ቀን በላይ የሚቆይ ከህመም ወይም ከቁርጠት ጋር አብሮ የሚከሰት ከሆነ ሴቶች አፋጣኝ ህክምና እርዳታ ማግኘት ይጠበቅባቸዋል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ በጥያቄያችው መሰረት በእርግዝና ወቅት የሚከሰት የማዕፀን ወይም የሴት ብልጥ ፈሳሽ ምንን ያመለክታሉ የትኛው ጤናማ ነው የትኛው ደግሞ ችግርን ያመለክታል የሚለውን በስፋት ዘርዝሬ ነግሬያችኋለው ማለት ነው እንግዲህ ምን ምልክት ሲከሰትም ህክምና ማድረግ እንዳለባችሁም በሚገባ ነግሬያቸዋለሁ ስለዚህ እጅግ በጣም አስተማሪ ጤና መረጃን እንዳገኛችሁበት ተስፋ አረጋለሁ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ እንዲሁም ደግሞ ሌሎችም እንዲማሩበት ሁላችሁም ላይክ እና ሼር ማድረጋችሁን አትዘንጉ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻላ መልካም ጊዜ መልካም ቆይታ ቻው